ሴትዮዋ እንዴት ናት? ድሮ እኔ ሳውቃት ልብ ነበራት ቀልብ ያበጀ በሃይማኖት የታጠረ በባልቦ ጌደረጀ ከለታት አንድ ቀን ይሉንታ ስናጣ ድቧን ብፈልገው እንደኔው አጣሁት አጥፍቶ ጠፊ ነው ትግስቷ ቻይ እንደ መሬት ምረቷ ነገን ያኖራል አፏ እንደ ህፃን አንደበት ይጣፍጣል ይናፍቃል መቼም አትናፍቅ አትለኝ ፈልጌ ደግሞ አልናፍቅ ማነው ትዝታ የማይኖረው ያደገበትን ቀየ ቢርቅ እናፍቃለሁ ትዝታ አለኝ የማይመዘን የማይለካ እዚህ ጋር ይሻላል እዛ ጋር ሰው አለ የለም ቦታ መረጣ በጫካ ይጉቶ ይሻል ያዛፍ መቆሚያ መቀመጫ ዱካ ድሮ እኔ ሳውቃት ክንፍም ነበራት የቱጋነ ብላ መልስን ሳጨርስ ከተፍ ፍትላለች እንደ ማርያም ፈረስ ከዛ ነብሱ ጪ ነብሰ ግቢ ለአምላክ ከበሮ ለወዳኛው ድቢ እንዳልሞት እንዳልድን አድርጋ ደሙ በራት ሄዳለች ከፍ እያለች እየተሽኮረመመች አሁን ባንተ ጊዜ ሴትዮዋ እንዴ ነች በጋለሪ ውስጥ የተገኘኑ ዛሬ ዋልታሾ ወጣ ብሎ እስኪ እንግዲህ ካሜራማኖቻችን ያሳዩት ይመስለኛል በጣም የተንጣለለ አዳራሽ ግን በውስጡ ደግሞ ብዙ ቀለማት ያሉት ብዙ ታሪኮች የሚነገሩበት የቸርነት ወልደ ገብርኤል ሲሳይ ስዕሎች ቸርነት ወልደ ገብርኤል ሲሳይ ግን በጣም ብዙ ሰው ነው ሰዓሊ ነው ገጣሚ ነው ተዋናይ ነው እኔም ማቃቸው ሶስት ሙያዎች አሉ ስላገኘው ጋለሪ መጥቼ ስለጎበኘው በጣም ክብር ይሰማኛል ከልቤ ነው ማመሰግነው እግዚአብሔር ያክብርልኝ እኔም ተገናኝተናናቀ ስለመጣችሁ ስዕሎቼ ለዝብ ልታቀርቡልኝ ስለወደዳችሁ የእውነት እግዚአብሔር ያክብርልኝ ሶስት ሙያ ነው ያለ ምንድነው ገጣሚ ሰዓሊ እንደገና ተዋናይ የተዋናዩ ነገር በጣም አጭር ነው ማለት በአጠቃላይ ተከታታይ ቴሌቪዥን ድራማዎች ላይ ቻለው አደይ ድራማ ላይ የሚገርም የትወና ብቃትን ስታሳይ ነበር አዎ ወዳለው አክቲንግ ወዳለው እሱ ነው እንደ ብዙ ጊዜ እንደማሳለፍና እንደ መተዳደሪያ እንደ ፕሮፌሽን ስዕል ውስጥ ነው የምኖረው ለአያ ምናምን አመት ያው እንግዲህ ስዕል ውስጥ ነው ያለው ግጥምም ውስጥ አለው በደም ባለው ኢንቮልቭ አረጋለሁ የአክቲንጉ ነገር ግን አሁን የተጫወትኩ ነው ስለምወድ ነው በጣም ስለምወድ ነው ግን ብዙ ጊዜን ማሳለፈው ቀለሊቴን ማሳለፈው በስል ውስጥ ነው እዚህ የከተሞቹማ በቃ ጥጋባቸው አልተቻለም ሰምታል አይደል ያሳዝናል ራሄል ሞግዚት እንጀራውን ተላንደውጣች ግን ያው አያገባኝም ብሎ መሄድ ምን አይነት ነው እንግዲህ አያገባኝም በሚል የዚህም ቤት ነገር ታግሳ ልትሰራ ምትችል ቀለል ያለች ለማምጣት ይሰራል ለኢትዮጵያኖች የደገስከው በጣም ትልቅ ድግስ ነው በነገራችን ላይ በጣም ብዙ ታሪኮች በጣም ብዙ ጭብጥ የያዘ እያንዳንዱ ስዕል ደግሞ ያንተን ውስጣዊ ማንነት የሚናገር ከዛ ማህበረሰቡን የሚያስተምር ትውልድን መቅረጽ የሚችሉ ብዙ ጉዳዮችን አንስተሃል ያው የሰዓሊ እና የደራሲ የገጣሚ በብዛት ጭብጣቸው ወይም ቴማቲክ ቫልዩዋቸው በራሳቸው ማንነት ውስጥ ይወሰናል ይባላል ወይም መናገር የሚፈልጉት ማስተላለፍ የሚፈልጉትን ጉዳይ በራሳቸው የእይታ አድማስ ውስጥ ይቀረጻል ይባላል እና ብዙ ነገሮችን እንደነገርከን ተስፋ አደርጋለሁ ዋና ዋናው ጉዳዮቹ ግን ምንድን ናቸው በዚህ ስዕል ውስጥ የተገለጹት በድግስ ውስጥ ያው እንዳየው መግቢያ ላይ ርሱ ራሱ ባላገሩ ነው የሚለው ባላገሩ ማለት ባላገር ማለት ባላገር ያገር ባለቤት አዎ ያገር ባለቤት እኛ ያገር ባለቤቶች ነን በጣም ትልቅ አገር አለን በጣም ትልቅ አገር
ታሪክ ሊሸፍነው የማይችል ሊዘክረው እንጂ ሊሸፍነው የማይችል በጣም በጣም ሊነገር የሚችል አገር ነው ያለን። ትልቅ ነው ታሪኳ ምሩቅ ነው ታስዋይ እስከውን ያለችው የሱዋሎ ዘፈን አንድ ሙዚቃ አለ ዘፈን ማሙቂ አይደለም ይል አዎ ካስታውስኩት ወድሻለሁ ለማለት ፈልጌ አይደለም አዎ እኔ እንትን መሶብሽ ቢጎድል ቢካፋው ቢሳሳ ያንቺ መሶብ እኔ ግን ከጎረቤት መቀላውጥ ሰው አይደለም ይላል ትችሽ ሊሄድ አልችልም ናይስ ያ አዎ እንደዛ አይነት ሐሳብ ነው ያንተም ይመስለኛል በዚህ ድግስ ውስጥ አሁን በደገስከው በዚህ አዳራሽ ውስጥ የተመለከትነው ስዕሎች ውስጥ ቀደም ሲል እንዳወራ ነው ከድግሱ በፊት ይሆን ቀጥሎ አላቀም የትንሽ የመደብደብ አደጋ አንድ ጓደኛ ያለኝ ነገር ከዚህ በፊት አንድ ኢንተርቪው ላይ ተናገር ያለው መተዳደሪያ በማያገባክ መግባት ነው ወይ ብሎኛል መተዳደሪያ በማያገባ ነገር ውስጥ መግባት ነው ነው ወይ ብሎኝ ጠይቆኛል እንት ነኝ አሁን ብዙ ጊዜ ቲክቶክ ላይ ይለቀቃል ፖሊሶች ሆነ ሰው አሁን በቀርብ ምራብ ሆቴል ጋር አንድ አጂ ሰውዬ ሽማግሌ አንድ ወጣት ፖሊስ እየተፈጠፋቸው ሰዎች ሊገላግሉ ሲሞክሩ ሊለቃቸው አልቻለ እና ይሄ ልጅ አሁን የፖሊስ ልብስ ባይለብስ አንድ ጥፊ ሰነዘር ያ ሁሉ ሰው ይለቀዋል ሽማግሌ የመታ ይለቀቃል ህግ ማክበራችን እኮ ነው በካሊፎርኒያ ህግ ነው ህግ አዋቂ ነው ህግ ጠባቂ ነው አስከባሪ ነው ተብሎ ይሰጣል እሱ ይባለጋል ሽማግሌ ነው ያማለይ በጣም ነው የሚያምር ይከፋል በጣም ሌላ ሰው ያልሰነዘረበት ምክንያት ይሄ ልብሱ ነው እና እንደ ሽማግሌ ሰው ይመታል ሽማግሌ ሰው ትመታለህ ምን ደሞ ስልጣን ኖሮክ ምን የትኛው ስልጣን ነው ሽማግሌ የምትመታበት የትኛው ካጠፉ ተወስዳቸዋለህ ህግ ቦታ ታቀርባለህ ፍርድ ቤት አለ አንድ ልጅ መንገድ ተዘግቷል አንድ ልጅ ሲወርቅ ሲነሳ በቃ እየተደበደበ እና ይቀጠቅጡታል ሞቅ ብሎታል መሰለኝ ብቻ በጣም የሚመቱት ሲነሳ ፊቱ ላይ በጫማ ጥፊ ይመታል ይወርቃል ምናምን ማየት አልቻልኩም እኔ አዲስ ከተማ ትምህርት ቤት ነው ተማርከው አዎ አዲስ ከተማ እዛ ደግሞ የመላኩ አሻግሬ ቲያትርን ተጫውት ነበር በጣም በሚገርም መንገድ እንዴት አንድ 12 ያ ክፍል ተማሪ ያለ ወይንም ሃይ ስኩል ላይ ትምህርት ቤት ያለ ተማሪ ቲያትር ተጫውቶ ለዛውም የመላኩ አሻግሬ ቲያትር መጫወት በጣም የሚከብድ ይመስለኛልና በዛን ሰዓት ምን አይነት ነገር ነው ውስጥ ያለው ለማለት ፈልጌ ነው ራሳቸው ናቸው ጋሽ መላኩ እዛ ትምህርት ቤት እየመጡ ነው እንትን ይላቸው ያስተማሩን ራሳቸው ናቸውና የተወሰነ ኮርስ ነገር ሰጡን እና መረጡኝ ማለት ነው እና አንድ 50 ለቃ ዳምጦ የሚባል ላጤ በባሪው ትንሽ አስቸጋሪ የሆነ ሰውዬ የሱን ካራክተር ሰጥቶኝ አንድ ቲያትር ተጫወተ ግን ዩኒቨርሲቲ አልገባም ያለው አልገባው ማለት ያክል ይያለው ያኔ ስዕሉ የእንትኑ ጉዳይ አልመጣም ስዕል ነበር ወይንም ነበር ከዛ ውጪ ለባለቤትህ አንድ የግጥም ካሴት ለባለቤትህ ሩት የግጥም ካሴት በስጦታ መልክ ነው ያበረከትክላት እንዴት ነው እሱን ታሪክ ደግሞ መስማት ፈልኩ አይ እንትን ምናልባት ግጥሙ ለሲዲው ላይ አንድ ግን ወና ቤት ውስጥ የሚል አንድ ለሷ የተጻፈ ግጥም አለ አዎ ወና ቤት ውስጥ የሚል ከዛ በሰርፕራይዝ መልኩ ነው እንደዛ ነው የሰማሁት አይ እንደዛ አልመሰለኝ እንደዛ አልመሰለኝ እዛ ሲዲ ውስጥ አንድ ግጥም አላት እሷን ለማወደስ ተፈልጎም አይደለም እሱ ግጥም እሱ ስሜት ነው አብረን አልነበርንም ለብላ አንድ አመት ተለያይተን እና እሱ ታይም ለስድስት ወር ነው እንደውም ስድስት ወር አብሬያት ነበር እዛውና እሷ ታይም ላይ የተጣፈች ስሜት ነበረች እና የኔና የእሷ ታሪክ ነው ደስ የሚል ለማንም ታሪክ የሚሆን ነው ስሟን ሳንጠራ ነው የጻፍነው እና ብዙ መድረክ ላይ ቀርቧል እሱ ነው እና ያው ቴንኪው ስትል ሲዲው ላይ እሷ አለች
በብዛት እንደውም ይመስለኛል የሰጣህ አካባቢ ላይ በተለይ ግጥም አካባቢ ያሉ ሰዎች ጀርነት ወልደ ገብርኤል ለባለቤቱ የግጥም ሲዲ እንግዲህ እንደዛ ሚል ወሬ ነበር አስተውሳለውና እኔ በየው ላውን ራሱ በአሁን ስትነግረኝ አረግ ያለው እንዴ እናን ይያልኩ ነው ያሰብከ ያለው አዋ ብዙ በመርሳት አንደኛ ነኝ አንደኛ እንዴን እኮ ነው አንደኛ ነኝ እንደገና ደግሞ አሁን በቃ እንደዛ አላስተውስም የውነት አላስተውስም ግን ብዙ ጊዜ ያለችው እሷ ናት ይሄን ሁሉ መታየው ስል ያለችው እሷ ናት እሷ ባትረዳ ባታገዘኝ አይሆንም ይሄ ከባድ ነው የኛ ላይፍ ከባድ በጣም ከባድ ነው የሳሌ ህይወት በጣም ከባድ ነው የደራሲ ህይወት በጣም ከባድ የሚችል ሚስት ያስፈልጋል እኔን መቻል በጣም ከባድ ፐርሰናል እኔን መቻል ከባድ አስቸጋሪ ባህሪ አለ በጣም አዎ ለሊት ነው ቆምሰራው ቀንተኛ ነው አብራት አለመሆን ቀላል እኮ አይደለም ጊዜ አለመስጠት ብዙ ነገር ሙዲ ነኝ በጣም ሙዲ ነኝ ቶሎ የሆነስ አደስ ይላል የሆነስ ሙዲ ነኝ ሰው ካራክተሩም እንትኑ እንደዛ ነውና ቀላል አይደለም እና ይሄው ነው በዚህ አጋጣሚ ግን ሩት ነው የምትባለው ባለ ሩት ያ እስኪ ሆነ ነገር በላት ወድሻለሁ በጣም ታቃለች ያ ስለአይነ ፍቅር ሳስብ የጻፍኩት ናት እቺ መምጫዋን አውቃለሁ ሰዓቷን አውቃለሁ በርር ይወጣለሁ ያልቀጠርኳት ልጅ ጠብቃታለሁ ተውሽ ይወጣለሁ ካያት ያንደበት የሚደርስ ምርቃት እግርግሯን እያየው ካይን ያወጣሽ ልላት ይሰማል ጠብዬ የንጹህ ሰው ጸሎት ከቤታችን ህፃን ልቡን ተበድሬ እለምነዋለሁ የኔ ቆሻሻ የኔ አዳፋን መምጫዋን አውቃለሁ ሰዓት ወና ቃል በርር ይወጣለው ያልቀጠልኳት ጠብቃ ብዙ ገጣሚዎችን ኢንተርቪው ማድረግ እድል ገጥሞኛል በተለይ ስዕል ላይ ማካበብ ያሉ ሰዎችንና በብዛት መነሻቸው ይመሳሰልብኛል ለምን እንደሆነ አላውቅም ይሄንን ታሪክ ላገናኝ የፈለኩት አባቴ ቄስ ናቸው ይመስለኛል አንድ ዘመድህም ስዕል ውስጥ አለ እንዴ አራት ሆነ ነው ታላቅ ወንድሜ ሳሊ ነው ታናሽ ሳሊ ነው የወንድሜ ልጅ አሁን ተመርቋል አዎ በቅርብ ጊዜ ሰማሁት እሱ ነው ግን በልጅነት ኪነጥበብ ውስጥ እንድትገባ በተለይ ደግሞ እንደዚህ አይነት ሙያ ውስጥ እንድትገባ አይፈልጉም ነበር አባት እንዲያውም ትደበደብውላ ነበር የሚል ነገር ሰማሁ ታላቅ ወንድሜ ነው እንዲገባ ኢንካሬጅ የሚደረገው ምክንያቱም እሱ ኦሬዲ መስመሩን እያሳየ ነው ምናምን በጣም ድሮይንግ የሚያጠና ነበር ስራዎቹ በጣም ይገርሙ ነበር እና አባቴ እሱን በጣም ኢንካሬጅ አረጉት ነበር እሸቱ ይባላል እሸቱ ወልደ ገብርኤልና አሁን በማስታወቂያ ድርጅት ውስጥ ነው የሚሰራው የራሱ ማስታወቂያ ድርጅት አለው ኮሜርሻል አርት ነው ማለት ነው አሁን ያለበት እንዴ ፋይን አርት ውስጥ ያለ ነው እኔና ታናሽ ወንድሜ ነን እና እኔ እንዳቆን እንደሆን እግዚአብሔርና አገልጋይ እንደሆን ነበር የሚፈልገው ስሉን ነበር የምፈልገው ስሉን ግን ተደመደም ነበር አይደለ በቃ አይፈልጉም መደብደብ ሳይሆን እንዴት መሰለ አንዴ ያጋጠመን ምንድነው ቤት ውስጥ ወንድሜ አንድ ድሮይንግ ሰራው እና እሱን ስላት ጠረምቤዛ ላይ አስቀምጨው ነበር እና አራት እየተበላ ያው ድሮ ስንበላ አንድ ትሪ ላይ ሁላችንም ነን ሰባት ነንና እየተበላ እያየውት ነበር ይሰራውት ተነሳውና በስራስ ነክቸው ቁጫል ከምግብ ላይ ተነሳና በኩርኩም አራባክ መጣ ማንካ አለኝ የሱን ድሮይንግ የነከውበት ነው የመሰለው እኔ ኮፒ እንደሰራው አላወቀ በጣም ያመ ነበር እታ አባቱ ይበለው ማን ካለው የሰው ስራ ምናም እናቴ አባቴ ተናደደ ለምን ይመጣዋል ደም አለው እንደገና ደግሞ የሰው ስራ ለምን ተነካለ ነው በኋላ እኔ ኮፒ አድርጌው ነው ምናምን አለ አንድ በጎኑ ደስ ይላል
እሱ የኔ ነው ስኪል ድረስ ሰርቻለሁ ማለት ነው። አንደኛው ግን ያው መማለው ፔን አለ እና አባቴ ሜዛኔ ያው ወደዛ እንዳመረው ገብቶታል ግን በጣም በብዙ ይታገለኝ የነበረው ዳቆን እንደሆነ እግዚአብሔርን እንዳገለግል እዛው ውስጥ እንደገኝ ነው የሚፈልጉት የነበረው። እንደው ተሰብስበን ምግብ ስንበላልከኝ አሁን የሆነ ነገር ትዝ እንዲለኝ ይመስለኛል። ከሰፈራቹ ተጽኖ ይሁን አላቅም ብዙ ቃለ መጠይቅ ላይ ተመሳሳይ ንግግር ታደርጋለህ ወይም ታወራለህ። እኛ እኮ ከጎረቤት ወጣ በድሪኝ እንጀራ በድሪኝ ተባብለን አንዱ የጎረቤት ልጅ ሲያጠፋ የኔ እናት ሄዳ ኮርኩማ ያደግነውና ብዙ ጉዳዮቻችን ከዚህ ጋር የተሳሰሩ አይደለም እሱም ነገር ያጣነው ነው ብላል የሆነ ቃለ መጠይቅ ላይ። ግን በብዛት ይሄ ማህበራዊ ጉዳይ ላይ ትኩረት አደርጋለሁ ይመስለኛል። ከቤተሰብ ወይም ዛ እንግዲህ ሰፈራቹ አካባቢም ያለውን ታሪክ ይሆናል ብዬ አስባለሁ። አዎ አስተዳደጋችሁ እንደዛ ነው። የሰባተኛ ቶይስተራ ምናምን እዛ ነው መርካቶ የሚባለው ኤሪያ በሙሉ አዎ የመርካቶ ሰዎችም እኔም ቃለ መጠይቅ ሳደርጋቸው በብዛት ተመሳሳይ ጉዳይ ነው የሚነግሩኝና አዎ እና እንደዛ ነው ይኖርነው። እንግዳ መጥቶብኛል እንጀራ አምጪ ተብላ ወጥ አሁን ምን ወርበት የኔ ላይፍ ስታይል ጎረቤቴን ማን እንደሆነ አላውቅም። አሁን ምናልባት ሁለት ሰው ታውቂው ነው አይደለም እንጀራ እንግዳ መጥቶብኛል ለተም ከሰላትዋስም አትዋስ ከራስን መቻል ራስን መቻል አዎ ከማምን ሩክ ተላለ ቡና ለምሳሌ ይጣራል ተሰብስበ ቁጭ ብለ ታወራለ ቡናው ዝግጅት አለ መገናኘቱ አለ መነፋፈቁ አለ። በርግጥ ቡና የሚበዛበትን ቤት አለ ጣዋት አንድ ቤት ከተፈላ መሳሳለ ያ ቦታ ይጣጣላ ብቻ እንትን ነው ይሄ እንትን አለው ይሄ ቀላል አይደለም ሰዎች ቀላል ይሉታል የሚያስተሳስረን ጉዳይ ይበዛል ያ እኔ እግዚአብሔር በጣም ነው የሚወደኝ እንዴውም ሌላኛው ስሜ በድሉ ነው ስትል ነበር። እድለኛ ሰው ነህ? በጣም በጣም ምን እድለኛ የሆንክበት አጋጣሚ ይሄ ኬት ይመጣል እውነት እግዚአብሔር ካልሰጠ ይሄን ጸጋ ኬት ታመጣዋል? እዚህ ውስጥ ተደብቀ መኖር ቀላል እኮ አይደለም ማምለጫ እኮ ነው። የስቱዲዮ አርቲስት መሆንን በጣም እንደምትወደው ትናገራለህ። ለዛም ይመስለኛል እግዚአብሔር እድለኛ አድርጎኛል ሌላ ሙያ ብሰራ እንደዛ አይነት ሰው ሊሆን አልችልም እምትለው። ምንም አንድና ሁለት የለውም ይውል ግጥም ተሰጥቶክ በፊደል ደስተኛ ከሆንክ በብር እኮ አይደለም ይሆንክ በተሰጠቃል የሆነ ነገር መግለጽ ይችላል የሆነ ሐሳብ መጥቶልህ እሱን የምትገልጽበት ቃላት አግኝተህ ለብቻ ደስ ብሎ ስቀው ዋው ብለ ስታነብለት ሰው ብሎ ህልምህን ነው እየኖርክ ያለው በደም ተሳክቶልኛል ብለህ ታስባለህ? በጣም by the way በጣም ስኬታማ ህይወት ከሚኖር ሰዎች አንዱ ነኝ። ኧረ እባክህ እጅግ በጣም ያውለ ሰክሰስ የሚባለው ጥጉ ቸሬ ነው። የስኬት ጥጉ ቸሬ ነው ቸርነት ወልደ ገብርኤል ሰነይ ነው። ይስላል ሲሳይ ይስላል ይጽፋል ይታውናል ይታውናል አክቲንግ ይወዳል ሲያገኝ ይጫውታል። ሶስት ልጆች አሉ። እሺ በጣም የምትገርም እናት የሆነች ሚስት አለች። ኦ እና ላይፌ በጣም የተረጋጋ ነው። በጣም በጣም የቡና አላጣም ቡና መጣጣበት አላጣም መጠጥ ልጠጣ ብልም አላጣም። ለስካርብን ሳንቲም ችግር የለብኝ። ምንድነው የጎደለው? ምንም። በልጅነት በጣም ታዛዥ ጨዋ ነገር ግን ትልልቅ ሰዎችን እንኳን በፍጹም የማትፈራ እንዲያውም ከወፍጮ ቤት እህል እየተሸከምክ የምትመላለስ ለአንዱ የምታደርስ ለጎረቤት የምትላከው ነገር በስርዓት የምትታዘዝ ነገር ግን የሆነች ነገር ካሉ ትልቁን ሰው ይውላ ትማታ ነበር። አዎ በጥባጭ ነበር ዞራ ነው የመጣው። አስቀያሚ ልጅ ነበር አረዋክ ነበር ያው እንደምታዘዘው ሁሉ አስገርሙኛል ለምን ነገራችን። አዎ በደንብ ነው መመረቀው። እኔ ቆሜ እናት ባሊ ለምሳሌ አንድ ግቢ ውስጥ አንድ ነበር ድሮ አምባምባ እናት ይዛት ሄደ። እኔ ነኝ ይዤ ሄደ ተሸክማ እናት አትሄድ። አዎ ማንም አይ
ነውር ነው ለማታውቀው ሰው ሁሉ ለማታውቀው ሰው ሁሉ ተሸከም ነበር ምንም ማንድነው ለት የለውም ምንም ችግር የለብኝም አሁንም ችግር የለብኝም በዛው ላይ ምንም ችግር የለብኝም ምንም ይጎ የለብኝም በዛው በዛው ልክ ናቅ ካረገኝና የታላላቆች ጓደኞችም የሆኑ ኩዮች ሌላ ችግር ካለ ኔጌቲቭ የሆነ ነገር እብሳል እና አስቀያሚ ነው መሆኑ ይዛል ድንጋይ በጣም ጥቁር ድንጋይ ይፈልጋል ፈነከታል ፈነከታል እና ትልቅ አስቀያሚ ልጅ ነው አኩራፊ ነበርክ ነው አሁንም አኩራፊ ነው የልጅነትን የጠየቅኩት ያሁኑን ለማምጣት ነበር አሁንም አኩራፊ ነኝ ግን እንትን አረጋለሁ እንዴ ምን ማለት እንዳለብኝ አላቅም ይቅርታ በደንብ አደርጋለሁ ውስጤ በደንብ ይቅርታ ያረጋል በደንብ እና ስንበረከክም ይቅርታ እንዳረኩ አርጌ ነው ምንበረከከውና ምንም በደንብ ነው ይቅርታ ማረጋል ይቅርታ በደንብ አረጋለሁ ምናልባት ይቅርታ ያረኩለትን ሰው ላገኘው ላልፈልግ ይችላል እዛ ድረስ ላልሄድ ይችላል በእርግጥ ደግሞ እሱም ይመጣል ማለት ነው ግን በደንብ ቂም የሚባል አሁን ውስጤ ምንም የለኝም ቂም ከማንም ጋር ቂም የለኝም ከማንም ጋር ቂም የለኝም ነፃ ሰው ነኝ በጣም አሪፍ አንድ ጨዋታ ይኖረናል በግልጽነት የምትመልሳቸው ምንም ሳታቅማማ ነው የምትመልሰው ግን ከዛ በፊት በሰራሃቸው ኪነጥበብ ስራዎች በተለይ በስዕል ብዙ ስሜቶችን መግለጽ ችያለሁ ውስጥ ያለውን ሐሳብ ፍላጎት ናፍቆት ብዙ ትርጉሞችን በስዕል አስቀምጫለሁ ይያልከኝ ነበር ያላሸነፍኩ ሐሳብ አለ ይሄ ነው ምን ብዙ ሐሳቦች አሉ መሰራት ያለባቸው በምን አይነት መልኩ ሊመውጣት እንዳለባቸው የተቸገርኩባቸው አሉኝ ለምሳሌ በቅርብ በጣም የደነገጥኩበት አዚ ስዕሉም አለ እዚ በቸርነቱ የሚለውን ሐሳብ መግለጽ አቃል በሱ አዎ የአንተ ደሞ 30 ሺህ ብር ሆነ ሶስት ልጆች ቢኖሩ ወይ ሁለት ልጆች የቤት ክራይ ቢኖርብህ አሁን በኢትዮጵያ ኑሮ መኖራችንም ማለት ነው ግን በቃ ትንበላለ ተጣለ ልጆች ትምርት ይሄዳሉ የቤት ክራይ ተከፍላለ ከጓደኞች ጋር ቡና ተጣለ ምናልባት ሁለት ድራፍት ተጣለ ተገባት ይችላል ተዝናናለ ይሄ ነገር እንዴት ነው ምናምን ስትል ለይባላት ሆን ትችላለህ በቸርነቱ በጣም ብዙ ሰዎችን እንግዲህ እንደዛ አይነት ጥያቄዎችን አቅርቤላችኋለሁ የግልጽነት ጨዋታ ይሰኛል እነዚህ ሰዎች ስማቸው ሲጠራ የሚመጣል ሐሳብ ምንድነው ሰዎቹ ለነግረህ ነው ጸደኒያ ባጋጣሚ ዛሬ ነበርሽ ካለ መሳብረን ይበላ ነው ጸደኒያ አንድ ሐሳብ ነው ቁጭ ብለህ ስታወራት መለየት ማትፈልገው ሰው የለም ኦል ራውንድ ዲሆነ በምንም ነገር ላይ ማውራት ምን የምትችል በጣም አሪፍ ነው ነው አይደበበ የቅርብ በቅርብ ነው እንትን የውን ነው የተገናኘ ነው አንድ ሁለት ቀን ሶስት ቀን ቤት ሄጅ ያለው በጣም ነው የምወደው በጣም የሚገርም ገጣሚ እኮ ነው ቆሞ ግጥም ሊያቀርብ የሚችል ብዙ ግጥሞች እኮ አሉት እና አጠግቦም ደሞ ወን ብሎ ይሁን ምናምን የተለየ ነገር ብቻ ነው ፈልገው በቃ ቤስ ገጣሚ ነው እሺ የማትፈልገው ልትቀይረው የምትፈልገው ስብእና ምንድነው የማትፈልገው ግን ልትቀይረው የምትፈልገው ስብእና ምንድነው በፍጥነት አሬ ገጣሚን ተዋናይን ሳሊን መፈተን ደስ ይላል የለኝም እስካሁን የለኝም ማትፈልገው ስብእና የለም አኩራፊነትን መቀየር አትፈልገው ደስ ይላል አሁን ያልከኝ አኩራፊነትን ብቀየረው ቢጠፋኝ ደስ ይላል ቤተሰቦች ይሰጡ በጎ ነገር ምንድነው ምን ያልሰጠኛል አሁን ያለውበትን ማንነት ምን ሰጡ ስብእና እኮ ምን አይነት ስብእና ሰጡ ሰው የሚል ስብእና ሰውነት ሰው የሚል ስብእና በጣም አሪፍ ልሰበር ነበር ያልክበት የህይወትህ የጨለማ ጊዜ መቼ ነበር ኦ እንትን መሰበር ሳይሆን መካድ ነበር ግጥም ፕሮግራም እንሰራ ነበርና
በአንድ ወቅት እሱ ፕሮግራም ተበላሽቶ ነበር እሱ ትንሽ ጎርቶይ ነበር የማይረቡ የሚባሉ ጉዳዮች ምንድናቸው ፌዝ ቀልድ ፌዝ ፌዝ እና ቀልድ ይለያያል ፌዝ ቀልድ ወዳለው ብዙ ፈተላ ፍሬንዶች አሉኝና እንደው ምድሜ ነው እሱ ግን አንድ ለአነ ዝም ብሎ ማይረባ ፌዞች አሉ ዘይ ሚቃ በፍቅር ግንኙነት ውስጥ የተሳሳተው ነገር ምንድነው? ለተሳሳተው ወዳለው ምንም ስተት መጥፎ አይደለም። ምን ተሳሳተከው? ማየር ተሳሳተኩትን ጠይቀኝ። አኮ ንገረኛ አንዱ ያለ ሆኖ የለም። ምንም ሰዎች ሊሳሳቱ የሚችሉትን በሙሉ ይሳሳታሉ። ለምሳሌ ብዙ ነገር ውሸት መዋሸት ተዋሸለ እንዴ? በጣም ለሚስቴ ዋሽቻ ታውቃለህ? ብዙ ነገር ዛሬ ግን እየዋሻት እንደሆነ እየነገርካት ይሄው እሱን እኮ ነው ማለት በቃ የግልጽነት ሰዓት ላይ ስላለን ምንም ችግር የለው ለምሳሌ ትንንሽ ውሸት ነው ትልቅ ውሸት ነው ዋሽ ምን ማላቀው ግን ዋሻት ይችላል በቃ አግኝቼው ባደንቀው እጁን ብጨብጠው የምትለው የሀገራችን ታዋቂ ሰው ማን ነው ጥላሁን ገሰሰ ነበር የመጨረሻ ጥያቄ በቀሪው እድሜ ፈጣሪ የሆነ ነገር ይስጠኝ የምትለው ጉዳይ አለ? አገሬን ሰላም ያለ በጣም አሪፍ ቸርነት ወልደ ገብርኤል ሲሳይ ስላገኘው ስለወራን በጣም ደስ ብሎኛል ስዕሎቹንም ስለጎበኘን አብረን በጣም ደስ ብሎኛል እግዚአብሔር ያክብርልኝ መጨረሻ ላይ ግን ቀረ የምትለው መናገር አለብኝ የምትለው ማመስገን የምትፈልገው ካለ ትችላለህ በኔ በኩል በድጋሚ በጣም እግዚአብሔር ያክብርልኝ በነጻነት የተመለሱ ጥያቄዎችን ስለመለስክልኝ thank you በጣም አመሰግነው ባለቤቴ ነው ምንም አንድና ሁለት የለውም ቻሪ እንዲሆን አርጋለች እና በጣም ነው ማመሰግናት ከእግዚአብሔር ቀጥሎ እሷ ነው ማመሰግነው አገራችንን ሰላም ያርግልን ሰውና አክብር እንውደድ እሱ ነው ማስተላልፈው ወዳችኋለሁ ስለመጣችሁ እኛ ምን ወደሃለን ከልብ ነው እናመሰግነው እግዚአብሔር ከዝቡ ጋርም ስለቀላቀላችሁ እግዚአብሔር ያክብርልኝ ሁላችሁም አመስግናችኋለሁ